ላለፉት ሁለት ሳምንታት ስልጠና ላይ የቆዩት የብልጽግና ፓርቲ ከፍተኛ አመራሮች የማጠናቀቂያ ፕሮግራማቸውን ዛሬ በጠቅላይ ሚኒስትር ጽህፈት ቤት አካሂደዋል። በማጠቃለያውም ጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተዋል። የፓርቲው የህዝብ ግንኙነት ኃላፊ አቶ አወሉ አብዱ እንዳሉት በስልጠና ወቅት በአባላቱ የአስተሳሰብና የአመለካከት አንድነት መፍጠር ተችሏል። ቆይታውም የእርስ በርስ ትውውቅን ከመፍጠር ባሻገር የሚነሱ ጥያቄዎች ላይ ምላሽ ማግኘት የተቻለበት የጋራ መግባባት ላይ የተደረሰበትም ነው። የአመራሩን የአመለካከትና የአስተሳሰብ አንድነት ከመፍጠር አንጻር በጣም ትልቅ የሆነ ለውጥ የተገኘበት ስልጠና ነው ማለት ይቻላል። በተለይም አመራሩ ከለውጡ ጊዜ ጀምሮ በተበተነ ሁኔታ ትግል ሲያደርግ ነበረ። ይህንን አንድ ላይ አምጥቶ አንድ ላይ ማሰልጠን የአመለካከት እና የአስተሳሰብ አንድነት ከመፍጠር ባሻገር የተፈጠረው ስፕሪት በጣም ትልቅ ነው ብለን መውሰድ እንችላለን። መተሳሰቡ፣ መነጋገሩ፣ ያሉትን ችግሮች የጋራ ማድረጉ፣ አንድ ቦታ ላይ ያለውን ችግር አንድ ሌላ ቦታ ያለው አመራር ደግሞ የራሱ አድርጎ ከማየትም አንጻር ይሄ ስልጠና በጣም ትልቅ ጠቀሜታ አለው ተብሎ ይጠበቃል። በዛሬው የማጠቃለያ ውይይት አባላቱ በስልጠና ወቅት ላነሷቸው ጥያቄዎችም ከጠቅላይ ሚኒስትር አብይ አህመድ ተጨማሪ ማብራሪያ ይሰጣቸዋል ብለዋል። አገራዊ ለውጡና እንድምታው በሚል ላይ ሰፊ ውይይት ተደርጓል። በተለይ አሁን ለውጡ አገራዊ ለውጡ በህዝቦች ትግልና ግፊት እንዲሁም በድርጅታችን መሪነትና ሳቢነት ሲካሄድ የነበረው ለውጥ ያለበት ደረጃና ተግዳሮቶችን በአግባቡ የታየበትና የተገመገመበት እንደውም ለውጡን ከማስቀጠል አንጻር የተሰሩ በርካታ ስራዎችና አሁንም ደግሞ ለውጡን ላይ የተጋረጡ ችግሮችም ጭምር ሰፊ ውይይት የተደረገበት ሁኔታ ነበር። እዚህ ላይም ተጨማሪ ማብራሪያ ይሰጣሉ ተብሎ ነው ክቡር ፕሬዚዳንቱ የሚጠበቀው። ህዝባችን አሁንም እንደ ትላንቱ ከአመራሩ ጎን በመሰለፍ ለውጡን ለመሻገር በሚደረገው ርብርብ ውስጥ ትልቅ ድርሻ ይኖረዋል ተብሎ ስለሚታመን በዚህ ዙሪያ ሰፋፊ ውይይቶችም ተካሂደዋል። ዛሬም ክቡር ጠቅላይ ሚኒስትሩም የድርጅታችን ፕሬዚዳንትም ተጨማሪ ማብራሪያ ይሰጣሉ ተብሎ ይጠበቃል። ሀገሪቱ ምርጫ ለማድረግ ዝግጅት ላይ ነች ያሉት አቶ አወሉ ብልጽግና ፓርቲም የራሱን ዝግጅት እያካሄደ ስለመሆኑም አንስተዋል። ብልጽግና ፓርቲ የምርጫ ሂደቱ ዲሞክራሲያዊና ሰላማዊ ሆኖ እንዲጠናቀቅ ድርብ ኃላፊነት ያለበት በመሆኑ ኃላፊነቱን ይወጣል፣ ሌሎቹም ይህንኑ ማድረግ አለባቸው ነው ያሉት። የምርጫ ህጎች አሉ፣ ጨዋታዎች አሉ፣ ሜዳዎች አሉ። ሜዳውን ደግሞ የሰፋ እንዲሆን ከማድረግ አንጻር በርካታ ስራዎችን ከምርጫ ቦርድ ጋር በመሆን የድርሻውን የበኩሉን እንደ ገዢ ፓርቲም ሆነ እንደ ተወዳዳሪ ፓርቲ ኃላፊነቱን ደብል ኃላፊነቱን በአግባቡ እየተወጣ ይገኛል። ነገር ግን አንዳንድ ወጣ ያሉ ነገሮች አሉ። ከምርጫ ጊዜ ሰሌዳ በፊትም የሚደረጉ ነገሮች አሉ። እነዚህንም ከሚመለከተው አካል ጋር በመሆን ስርዓት ተይዞ ስርዓት ባለው መልኩ ሁሉም ምርጫ ቦርድ ባስቀመጠው የጊዜ ሰሌዳ መሰረት በትክክል ዓላማውን ፕሮግራሙን ለደጋፊዎቻቸው የሚያደርሱበት የጊዜ ሰሌዳ መሰረት ይሰራል ተብሎ ነው የሚጠበቀው። በዚህ ላይም ብልጽግና ፓርቲ እንደ አመራርም ውይይት ተደርጓል። ያለምንም ችግር ይህ ምርጫ በአግባቡ ሰላማዊ፣ ዲሞክራሲያዊ ሆኖ ፍትሐዊ ሆኖ እንዲጠናቀቅ አበክሮ ጠንክሮ ይሰራል በሚል ነው ውይይት የተደረገው።